የሚያጠግብ እንጀራ ከመጣዱ ያስታውቃል እንዲሉ ከጥቂት አመታት በፊት የ12ኛ ክፍል ትምርቱን እየተከታተለ በአንድ ቴሌቪዥን ጣቢያ ቀርቦ የኒው 17 አመት ታዳጊ ተማሪ ሳሙኤል መርጋ የተለያዩ ሮቦቶችን መስራት በመቻሉ አጃይባስ ብሎን እደግ ተመንደግ ብለን ነበር። ለሮቦት ስራ ልዩ ፍቅር ያለው ይህ ታዳጊ በልጅነቱ በአባቱ ድጋፍና እገዛ ያዘወትር የነበረው ስዕሎችን የመሳል ጥበብ ለሮቦቶች ልዩ ፍቅር እንዲያድርበት አድርጓል። በስዕል የነደፋቸው ነገሮች በሮቦት መልክ መስራት እየጣረ የሮቦት ፈጠራ እንደጀመረ ከአመታት በፊት በአዲስ ቴሌቪዥን ቀርቦ ተናግሮ ነበር። ሰሜ ሳሙኤል መርጋ ይባላል። የ12ኛ ክፍል ተማሪ ነኝ። በወቅቱ ንድፋቸውን ሰርቶ ያጠናቀቃቸው ሄሊኮፕተር፣ የሞተር ጀልባ፣ የፀሐይ ብራንን ወደ ንፋስ ኃይል ለውጦ በመጠቀም የሚዘውር መኪና፣ የዕቃ ማንሻ ክሬን፣ ልክ እንደ እባብ መሬት ለመሬት እየተሳበ የሚሄድ ሮቦትና ሌሎችንም በርከት ያሉ የፈጠራ ስራዎችን ከወዳደቁና ከሚማርበት ትምህርት ቤት ከሚያቀርብለት ለሮቦት ስራዎች የሚረዱ ቁሳቁሶች እንደሚሰራቸው የተናገረው ያኔው ታዳጊ ያሁን ወጣት ሳሙኤል መርጋ ሄሊኮፕተር አለ ስኔክ አለ ዎኪንግ ሮቦት አለ እና ሮቦቲክ አርም አለ የተለያዩ ሮቦቶች ይተሰራሉ ማለት ነው። በወቅቱ አባቱ እንዲህ ብለው ነበር ልጃቸው ሳሙኤልን እንዴት ባለ መልኩ እገዛ እንደሚያደርጉለት። በተቻለኝ መጠን እቺን አሁን የምታያትን ፕላስቲኩን ካፈልግ ነው የሚያመጣለት። ለምንድነው የማረገው? የውስጡን አሪያውን ወይ ደሞ አላማውን ስለማያውቅ ያ ግብ እንዲመታለት ነው ፍላጎቴ። በዛምር ተደረገ ደስምጆት ዘደገ የትብራን ነው ደግሱ ፕላስቲክ ከነጂሱ ሳይንስ ደረሰ ደረሰ። አለም ገዘከ በተበቆና ስፍራውን ተከማ ጅሪት በትምርቱ ጎበዝ የነበረው ሳሙኤል የተለያዩ ዋንጫዎችን በትምርት ብቃቱ መሸለም ችሏል። ሳሙኤል የኢትዮጵያ ነው፣ ሳሙኤል የአፍሪካ ነው፣ ሳሙኤል የዓለማችንም ነው። ስለዚህ ከአሁን በኋላ በሳሙኤል ህይወት ላይ ማለት የናንተም የሁላችንም ኢትዮጵያዊ የሆነ ሰው አስተዋጽኦ ድጋፍ ያስፈልገዋል። በቤት ውስጥ አንዳንድ የፈጠራ ስራዎች ምናምን ይሰራል። እዚህ በእኛም በኩል አንዳንድ የሚያስፈልጉት ማቴሪያል ሊሆን ይችላል፣ አንዳንድ ዕቃ ግዢዎች ምናምን ሊሆን ይችላል። እኛ በራሳችን አንዳንድ ድጋፍ እናደርግለታል። ሀሳብ ምንም የትምርትና የፈጠራ ስራን ጎን ለጎን ማስኬድ የቻለው ያኔው ታዳጊ ያሁን ወጣት የወደፊት ሀሳቡንና ህልሙን እንዲህ ብሎ ተናግሮ ነበር። ሳይንቲስት ለመሆንም ሀሳቤ። አሁን ሳሙኤል 24 ዓመቱ ነው። ህልሙ የተሳካ ይመስላል። በህንድ ሀገር ዩኒቨርሲቲ ትምህርቱን ተከታትሎ በኤሮስፔስ ኢንጂነሪንግ የመጀመሪያ ዲግሪውን አግኝቷል። በአሁኑ ሰዓት በሳይበር ሴኩሪቲ ሁለተኛ ዲግሪውን በእንግሊዝ ተከታትሎ ሊያጠናቅቅ ተቃርቧል። ወጣቱ የፈጠራ ሰው አምባሳደር ሳሙኤል መርጋ። አምባሳደር ሳሙኤል መርጋ የአፍሪካ የህዋ ሳይንስ ምርምር እና የአፍሪካ ኢንተሊጀንስ ደህንነት ተቋም ፕሬዝዳንት ነው። በዓለም አቀፍ ደረጃ ተወዳዳሪና እጅግ ተቃሚ የሆኑ የፈጠራ ግኝቶችን እያበረከተ ይገኛል። ሀገሬ በሩጫ ብቻ አትጠራም በእውቀትና በብዙ መስኮች እንጂ የሚለው ወጣቱ ኢንጂነር በዓለም አቀፍ መድረኮች በተለያዩ ውድድሮች ላይ ተሳትፎ በርካታ ሽልማቶችን አግኝቷል። ሀገራችን ኢትዮጵያ በህዋ ምርምርና በሳይበር ደህንነት ልቃ እንድትገኝ የበኩሉን እየተወጣ ይገኛል። የጥናት ስራው የሆነውን ናኖ ሳተላይት 3 ኪሎ ግራም የምትመዝነውን አነስተኛዋን ሳተላይት በመስራት የልጅነት ህልሙን አሳክቷል። ከናሳ የአሜሪካ ህዋ ጥናትና ምርምር ማዕከል እውቅና ማግኘት የቻለችው የሰራት ናኖ ሳተላይት እንደ ኤሮፓን አቆጣጠር በ2021 በመጪው ዓመት ከህንድ ሀገር በይፋ እንደምትመጥቅ ይናገራል። ለሀገራችንም ዘርፈ ብዙ ጥቅም ታስገኛለች ይላል። በጣም ለአንድ ዓመት ሪፖርት ነበረ የሰው ፍላጎት የነበረ ከድሮ ጀምሮ ሳለመው ታቅዶ የነበረ ስራ ነበረ። እግዚአብሔር ይመስገን ይህን ስናኑ ሳተላይት አዲሱ ሳተላይት አዲሱ ቴክኖሎጂ ነው ማለት ነው። ትልቆቹን ሳተላይት አሁን ትልቅ ሳተላይት ቢልድ ለማድረግ ወደ ብዙ ገንዘቦች ይፈጁብናል፣ ብዙ ስራዎች ይፈጁብናል። ግን አሁን ጊዜው የቴክኖሎጂ ነው። ኳንተም የሚባል የቴክኖሎጂ ጊዜ መጥቷልና ልካሁን እንዲህ ብዙ ነገሮች እያየኛለ ነው። እዛ ላይ ይህ ናኖ ሳተላይት አ አግሪካልቸር በኮሚኒኬሽን እዛ ሀገራችን በኢትዮጵያ ላይ ኮኔክት በጣም አስቸጋሪ ነው ያለው። ያን 24/7 ሀውስ 5G ተደርጎ እኛ ከማስ ምናስ
ተከሽፎባት ነው ያለው። እግዚአብሔር ይመስገን ደግሞ እኛ አንድ እርምጃ ሀብ እየሰራነት ከእግዚአብሔር ጋር ነው መጥሉት ነው እና ፓተንቱን ያገኘነው ከናሳ ነው ማለት ነው እና ፓተንቱ ስፖንሰር የሆነኝ ማለት ነው። ለዚህ እግዚአብሔር አመሰግናቸዋለሁ። አመሰግናቸዋለሁ። ይህ ሳተላይት ወደ ኢንተርናሽናል ስፔስ ስቴሽን ነው ከሁሉም ሳተላይቶች ጋር አንድ ላይ ነው የሚሆነው። ከፋና ብሮድካስቲንግ ኮርፖሬት ጅማ ፋና ኤፍኤም 98.1 ጋር ቆይታ ያደረገው አምባሳደር ሳሙኤል መርጋ የታላቁ የዳሴ ግድብን ከተለያዩ ጥቃቶች መከላከል የሚያስችል የደህንነት ድሮን ሮቦት መስራቱን ይናገራል። ሮቦት ነው ማለት ነው። እንዲሁም ደግሞ ሴኪዩርድ የሚያደርግ ነው። ከሳተላይታችን ጋር ኮላብሬት አድርጎ እዛ ላይ አንዳንድ ነገሮች አሉት። ሴኪዩርድ ተደርጎ በረቀቀ ሁኔታ የተሰራ ድሮን ነው ማለት ነው። በተዛምር ተደረገ ደስታም ጆትሶ አደገ የተበብራን ነው ድግሱ ኩራስቲከር ከነጅሱ ሳይንስ ደረሰል። የወጣቱ የአምባሳደር ሳሙኤል መርጋ የፈጠራ ውጤትና ስኬት ላይ ያተኮረው ፕሮግራማችን በዚህ ይጠቃለላል። ከፕሮግራሙ ጋር ወርቅ አፍራ ያለው ነበርኩ። I have cartoon.